ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሩሲያና ዩክሬን መፋጠጣቸውንና ሩሲያ የዩክሬንን ሁለት ተገንጣይ ግዛቶች እንደ ሀገር መቀበሏ ወታደሮቿንም በዛ ማስፈሯን ተከትሎ አሜሪካ ተጠባቂውን ማዕቀብ ጥላለች። ሀገራት ጎራቸውን እየለዩ ነው። የነዳጅ ዋጋ አሻቅቧል። እንዲሁም በርካታ የተፈሩ ክስተቶች እየተከሰቱ ይገኛል። ሰሜን ኮሪያን እና ሌሎችም ሀገሮች ምን አቋም ያዙ? ዝርዝር ጉዳዮችን አስደምጣችኋለሁ። ዓለምን ጭንቀት ላይ የጣለ ከፍተኛ ክስተት ነው። በሌላ በኩል ዶናልድ ትራምፕ ያልተጠበቀ አቋማቸውን ይፋ አድርገዋል። በዩክሬን ጉዳይ ቭላድሚር ፑቲንን አድንቀው ጀግናዬ ነው ሲሉ አወድሰውታል። ዝርዝር ጉዳዩን አስደምጣችኋለሁ። በጣም አስገራሚ ክስተት ዓለማችን እያየች ነው። ወደ ዝርዝሩ እንለፍ፣ አብረን እናድምጠው። ቅድሚያም በምስራቅ አውሮፓ ተጠባቂውና አስፈሪው ነገር መሆኑን ቀጥሏል። በዩክሬን ጉዳይ ሩሲያና አሜሪካ ከፍተኛ የዲፕሎማሲ ቁርቋዞ ውስጥ ገብተዋል። አሜሪካም ተጠባቂውን ማዕቀብ በሩሲያ ላይ ስትጥል፣ የአሜሪካው የቀድሞው ፕሬዚደንት ዶናልድ ትራምፕ ደግሞ የሩሲያው ፕሬዚደንት ቭላድሚር ፑቲንን አደንቀዋለሁ፣ ጂኒየስ ሰው ነው ሲሉ ማድነቃቸው አሜሪካውያንን ለሁለት ከፍሏል። የዩክሬን ጉዳይ ከፍተኛ የሆነ መወዛገብ ውስጥ እየከተተ ሲሆን የዓለም ሀገራትም የየራሳቸውን ጎራ እየያዙ ነው። አቋማቸውንም ይፋ እያደረጉ ነው። ሁኔታዎች ወደ አስፈሪ አቅጣጫ እንደሚያመሩ የፖለቲካ ተንታኞች ከወዲሁ እያስጠነቀቁ ሲሆን ቱርክና ቻይና በበኩላቸው ደግሞ ሀገራቱ ሁኔታውን ከማባባስ ይልቅ ውይይቶች እንዲደረጉ ጠይቀዋል። ወትሮውንም የአሜሪካን ስም መስማት የማትወደው ሰሜን ኮሪያም የኪም ጆንግ ኡን ሀገር በበኩሏ በዚህ ጉዳይ ምንም ጥርጥር በሌለው መልኩ ከወዳጄ ከሩሲያ ጎን እቆማለሁ ብላለችም። ሩሲያው ፕሬዝደንት ቭላድሚር ፑቲን በዩክሬን ላይ የወሰኑትን ውሳኔና ወታደሮቻቸው የዩክሬንን ድንበር ጥሰው ገብተው የዶንባስን ክፍለ ግዛት በቁጥጥር ስር እንዲያውሉ ማዘዛቸውን ተከትሎ የአሜሪካው ፕሬዝደንት ዶናልድ ትራምፕ ሌሊቱን ከነጩ ቤተ መንግስት በመሆን በቀጥታ ስርጭት ሚሊዮኖች እየተመለከቷቸው መግለጫ ሰጥተዋል። ጆ ባይደን በዛሬ ሌሊቱ መግለጫቸው ከነጩ ቤተ መንግስት እንዲህ አሉ። ፑቲንን አስጠንቅቄው ነበር ዩክሬንን እንዳይወር፣ ነገር ግን ወረራውን ጀምሮታል ብለዋል ባይደን በሰጡት መግለጫ። በዚህም በግሌ እርምጃ እንደምወስድ አስጠንቅቄው ነበር፣ ከእርምጃዎቼ የተወሰኑትን ዛሬ ይፋ አደርጋለሁ ብለዋል። በመሆኑም አሜሪካ በሩሲያም ሆነ ትናንትና ሪፐብሊክ ብላ በሩሲያ እውቅና የተሰጣቸው የዩክሬን የቀደሙ ግዛቶች ውስጥ ምንም አይነት የኢንቨስትመንት እንቅስቃሴ አሜሪካውያን እንዳይኖራቸው የአሜሪካ መንግስት ማዕቀብ መጣሉን ፕሬዚደንት ባይደን ይፋ ያደረጉ ሲሆን በተመሳሳይ ከኔቶ አባል ሀገራትና አጋሮቻቸውም ጋር በመምከር በሩሲያ 4 የእገዳ ማዕቀቦችን እንዲሁም 2 የሩሲያ ከፍተኛ የገንዘብ ተቋማት ቪኢቢ እና የሩሲያ ወታደራዊ ባንክ ከምዕራባውያን የትኛውም አይነት ገንዘብ ማሰባሰብም ሆነ ማግኘት እንዳይችሉም መወሰኑን አስታውቀዋል። ከዚህ ባለፈም የሩሲያ ወታደሮች በቤላሩስ ጭምር ያላቸውን እንቅስቃሴ ተከትሎ አሜሪካና አጋር ሀገራትም ለዩክሬን ተጨማሪ ወታደራዊ ድጋፎችን ማድረጋቸውን እንደሚቀጥሉም ይፋ አድርገዋል። በተጨማሪም ከጀርመን ጋር በመነጋገር ደግሞ ዋናውን የኖርድ ስትሪም 2 የተሰኘውን የነዳጅ ማስተላለፊያ እንዲቋረጥ እንደሚደረግ ፕሬዚደንት ጆ ባይደን በመጪው ቀናትም ይህንን ይፋ እንደሚያደርጉ ዝተዋል። የሩሲያን እርምጃዎች እያየሁ ደግሞ ቀጣይ ማዕቀቦችን እጥላለሁ፣ ሁኔታውን በዝምታና በቸልታ ፈጽሞ አልመለከተውም ብለዋል ጆ ባይደን በሰጡት መግለጫ። ነገር ግን ጆ ባይደን መግለጫቸውን ሰጥተው እንደጨረሱ ነበር የቀድሞው የአሜሪካ ፕሬዚደንት ዶናልድ ትራምፕ ወደ ሚዲያ ብቅ ብለው አሜሪካውያንን በእጅጉ ያነጋገረ መላው ዓለምን ጉድ ያሰኘ አስተያየት የሰጡት። የአሜሪካው የቀድሞ አወዛጋቢ ፕሬዚደንት ዶናልድ ትራምፕ ወደ ሚዲያዎች ብቅ ያሉ ሲሆን ሌሊቱን የሩሲያና ዩክሬንን ግጭት በሚመለከት ያልተጠበቀ አስተያየታቸውን አስቀምጠዋል። ፕሬዚደንት ቭላድሚር ፑቲን ውሳኔው እጅጉን የሚደነቅና አስገራሚ ነው፣ ፑቲንን በግል ያደንቀዋለሁ፣ ጀግና ነው ሲሉ አስተያየታቸውን ሰጥተዋል። ጉዳዩን ስሰማ አሉ ዶናልድ ትራምፕ በሰጡት አስተያየት፣ ጉዳዩን ስሰማ በዚህ ሰው በእጅጉ ተገርም ያለው ሰውየው በእርግጥም ጂኒየስ ነው፣ አደንቀዋለሁ ብለዋል ቃል በቃል በመገናኛ ብዙሃን። የፑቲን ውሳኔ በአድናቆት የተቀበሉት የቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ
ሁለቱን ግዛቶችም ራስ ገዝ በማድረግ ነጻነታቸውን ካወጀ በኋላ ወታደሮቹን ሰላም አስከባሪ ኃይሎች በሚል ሽፋን በመላክ ግዛቶቹን መቆጣጠር ችሏል። ይህንን የብልሃት መንገድም እንኳን እሱን ረፍ ልንለው ቀርቶ እኛም በደቡባዊ ድንበራችን አካባቢ ልንከተለው የሚገባ እጅግ አስገራሚና ሊደነቅ የሚገባው አስተያየት ነው። በግሌ አጨብጭብ ያለው ብለዋል ዶናልድ ትራምፕ። ይህንን የዘገበው ኤንቢሲ የዜና ወኪል ዶናልድ ትራምፕ ብቻም ሳይሆኑ አብዛኞቹም እሳቸውን የሚከተሉ ወግ አጥባቂ ሪፐብሊካንም አሜሪካ ፑቲን ላይ ከምትጥለው ማዕቀብ ይልቅ የፕሬዝደንቱን ውሳኔና እርምጃ በማድነቅ ላይ መሆናቸውን በስፋት አስነብቧል። በፕሬዝደንት ዶናልድ ትራምፕ የስልጣን ዘመን የውጭ ጉዳይ ቢሮ ኃላፊ የነበሩት ማይክ ፖምፒዮ የሩሲያው ፕሬዝደንት ቭላድሚር ፑቲን ብዙ ተሰጥኦዎች ያሉት ጠንካራ ሰው ነው። አሜሪካውያን እንኳን ማዕቀብ ልንጥልበት ቀርቶ ልናደንቀውና ከሱ ልንማር ይገባል ሲሉ ሌላ አነጋጋሪ አስተያየትም ሰጥተዋል። የአሜሪካው ፕሬዝደንት ጆ ባይደን ጠንካራ ሆኖ አለመገኘቱ የሩሲያ አቻቸውን ገናና ሊያደርጋቸው እንደቻለ በመጠቆም ትችታቸውን በፕሬዝደንት ጆ ባይደን ላይ የሚሰነዝሩ የሪፐብሊካን አባላትም አልጠፉም። የፕሬዝደንት ጆ ባይደን የሚከተሉት የውጭ ጉዳይ ፖሊሲያቸው በእጅጉ የተተቸና አሜሪካን በዓለም አቀፍ አደባባይ ያዋረደም ተብሏል። በቅርቡ በከፍተኛ ሽንፈትና አንገት መድፋት ከአፍጋኒስታን የወጣው የአሜሪካ የጆ ባይደን አስተዳደር አሁን ደግሞ በዩክሬን ድንበር ዳግም ተዋርዷል ብለዋል አሜሪካውያኑ በሰጡት አስተያየት። ጆ ባይደን ግን ከያቅጣጫው የዘነበባቸውን አስተያየት ዋጥ አድርገው ወደ አደባባይ ወጥተው ወታደሬን ልኬ ፈጽሞ ከሩሲያ ጋር አልዋጋም፣ የሩሲያ ወታደርም በዓለም ቁጥር አንድ ነው፣ ነገር ግን ከዚህ ድርጊቱ እንዲታቀብ የማዕቀብ ዝናቤን ማዝነብ እቀጥላለሁ ብለዋል። ዓለም አቀፍ ሀገራትም በርካቶቹም የየራሳቸውን ጎራ እየለዩ መግለጫና እየሰጡ አቋማቸውንም ከወዲሁ ይፋ እያደረጉ ነው። አቋሟን ቀድማ ይፋ ያደረገችው ሌላኛዋ ልዕለ ኃያል ሀገር ቻይና ነገሮች በውይይት ብቻ የሚፈቱ ነው የሚሆነው፣ የአሜሪካ የጆ ባይደን አስተዳደር ለማዕቀብ ልዩ ፍቅር አለው፣ ወደ ማዕቀብ ከሚንደረደር ይልቅ ነገሮችን በእርጋታ መመልከት ያሻል ብላለች ቻይና ጉዳዩ ላይ አውጡኝ በማለትም። ቱርክ በተቃራኒው አሜሪካና አጋር ሀገራት በሩሲያ ላይ እየጣሉ ያለውን ማዕቀብ ችግሩን የሚፈታ እንዳልሆነ ቱርክ አሳውቃ ይልቁንም ተጨማሪ ቀውሶችን የሚያስከትል እንደሆነ ያስታወቀች ሲሆን የፕሬዝደንት ረሲብ ጣይብ ኤርዶጋን ቃል አቀባይ የሆኑት ኢብራሂም ካሊን በጉዳዩ ዙሪያም በሰጡት ይፋዊ አስተያየትም የሩሲያን ውሳኔ ተከትሎ ምዕራባውያን በተለይም የኔቶ አባል ሀገራት ማዕቀቦችን በመጣል ሩሲያን ለማስፈራራት እየሞከሩ ቢሆንም ሩሲያን ማስፈራራት ተጨማሪ ሌላ ዋጋ ሊያስከፍለን ይችላልም ብለዋል። ነገሮችን በውይይት መፍታት መልካም ነው በማለት አስተያየት መስጠታቸውን የሩሲያው አርቲ ቴሌቪዥን ዘግቦ አንብበናል። ሌላ በኩል የኪም ጆንግ ኡን ሳገር ሰሜን ኮሪያ አቋሟን አስቀድማ ያሳወቀች ሲሆን ፈጽሞ ከሩሲያ የሚለየኝ የለም፣ በማናቸውም አስቸጋሪ ሁኔታዎች ውስጥ ከሩሲያ ጋር እቆማለሁ ስትል፣ አስቀድሞም ከአሜሪካ ጋር ፍቅሯ የቀሰቀዘው ሰሜን ኮሪያ አሁንም ከአሜሪካ በተቃራኒ እንደምትቆም አስጠንቅቃለች። የሩሲያው ፕሬዝደንት ቭላድሚር ፑቲን አቋም በመጋራት ዩክሬን በአንድ ወቅትም የሩሲያ አካል እንደነበረች ጭምር በመጠቆም ሀገራቱ ዩክሬንን በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ስር በማስገባት በሩሲያ ላይ ጫና ለመፍጠር ያሰቡትን ወታደራዊ ጫና ከወዲሁ ቭላድሚር ፑቲን ሊያስቆሙት እንደሚገባ፣ ይሄም የሰሜን ኮሪያ አቋም እንደሆነ ገልጻለች። ለዓለም ከፍተኛ ስጋት የሆኑ ከባባድ አውዳሚ መሳሪያዎችን የታጠቀችው ሰሜን ኮሪያ በዲፕሎማሲ ደረጃ ከሩሲያ ጋር ጥብቅ ግንኙነት እንዳላት ይነገራል። በጀርመን ፖላንድና ሮሜኒያ ያለውን ከፍተኛ ወታደራዊ ኃይል ወደ ዩክሬንና ሩሲያ ድንበር ለማስጠጋት ጥረት እያደረጉ ያሉትን እነ አሜሪካ ሁኔታውን ወደ ተባባሰ ደረጃ ሊሄዱ እንደሚችሉ በማስጠንቀቅ በአስቸኳይ ከድርጊታቸው እንዲቆጠቡ ያስጠነቀቀችው ሰሜን ኮሪያ በማናቸውም አስከፊ ሁኔታዎች ውስጥ ከነታጠቅኩት መሳሪያ ከሩሲያ ጎን እቆማለሁ ስትል ሰሜን ኮሪያ አቋሟን አስቀድማ ይፋ አድርጋለች። በሌላ በኩል ይህንን ጉዳይ በሚመለከትም አስተያየት የሰጡት የካናዳው ፕሬዝደንት ጀስቲን ትሩዶ ሀገራቸው በሩሲያ ላይ ማዕቀብ እንደምትጥል አስታውቀው በአሁኑ ወቅትም ፑቲን
እየወሰዷቸው ያሉት እርምጃዎችም ሉዓላዊት ሀገር ሉዓላዊት ሀገር የሆነችውን ዩክሬንን የመውረርና ሉዓላዊነቷንም የመዳፈር በመሆኑ ውሳኔያቸውን አጥብቀን እንቃወማለን ብለዋል። ይህንን ዓለምን በከፍተኛ ሁኔታ ዋጋ ያስከፍለዋል የተባለው ጦርነት ሊቀሰቀስ ቋፍ ላይ መሆኑን ተከትሎ የነዳጅ ዋጋ በእጅጉ የናረ ሲሆን ከሰባት አመታት ወዲህ ታይቶ በማይታወቅ ሁኔታ አሻቅቧልም ተብሏል። ምናልባትም ዛሬ አሊያም በነገው ዕለት ደግሞ $100 ሊያልፍ እንደሚችል እየተገለጸ ሲሆን በበርሜል በዛሬው ዕለት እስከ $98 ሲሸጥ እንደነበረ ከዓለም አቀፍ መገናኛ ብዙሃን የተገኙት መረጃዎች ያመለክታሉ። ዩክሬን ግዛቴ ተደፍሯል ስትል ከዚህ ቀደም አይዞሽ በርቺ ወደፊት ሲሏት ሲገፋፋት ለነበሩት የአሜሪካ ፕሬዝዳንት ጆ ባይደን እና ለዓለም አቀፉ የጸጥታው ምክር ቤት እንዲሁም ለአውሮፓ ህብረትም የድረሱልኝ ጥሪዋን አሰምታለች። ሁኔታዎች ወደ ተባባሰ ደረጃ እያመሩ መሆኑን ዓለም አቀፍ ተንታኞች እየገለጹ ሲሆን ሁኔታው ካሁኑ በአስቸኳይ ካልተገራ ዋጋ ሊያስከፍለን ይችላል ሲሉ በማስጠንቀቅ ላይ ናቸው። ነገሮች በመስራቅ አውሮፓ በዚህ ሁኔታ ተባብሰው እየቀጠሉ ነው። የጦርነት ይላሉ ሲያስጠነቅቁ፣ የጦርነት አንድ ጊዜ ከተቀሰቀሰ ማቆሚያው ከባድ እንዲሁም ዓለምን በከፍተኛ ሁኔታ ዋጋ የሚያስከፍል ነው ተብሏል። የአሁኑ ጦርነት ተቀሎ የሚታይ አይደለም። ምክንያቱም ሀገራት የታጠቋቸው መሳሪያዎችና አውዳሚ ነገሮችን ስናሰላ ሊደርስ የሚችለው ጥፋትም ከወዲሁ በንግግርና በድርድር ሊፈታ የሚችል ነው። ስለዚህ ሁሉም ወገኖችም ተቀምጠው ሊያስቡበት ይገባል። ዓለምን ዋጋ ማስከፈል ዋጋ ያስከፍለናል ብለዋል። ክብራን አድማጮች፣ ለሰዓቱ ብታደምጡት ያልኩት ዓለም አቀፍና አንገብጋቢ ጉዳይ ይህንን ይመስላል። ከሰዓታት በኋላ በሌሎች ሀገርኛና ዓለም አቀፍ መረጃ ተመልሰን እንገናኛለን። በያለንበት የዓለም ዳር ቸር እንቆይ።